سلام سلام سلام، انديت ناتشو وديتم تيك تيوب تاكا تاكا شبه ملو مكوانو لشانل اتشن بسلام متو بليز لايك شير سبسكرايب ادرغو. زاري نتلا مدو اكسل شيت سلا انا نغرنا يالا لمسالي فريز بان مي بالا لا زي فيو تاب لاي فريز بان مي الاوبشن على لنا ليلا ودا موزيقا سويتش مي الاوبشن على لنا سنن يالا نوالتنا لمسالي زي غار ሁለት ዊንዶውስ አለኝ። ለምሳሌ እዚህ ጋር ኢምፕሎይ ሊስት እና ከስር እንደምታዩት ኢምፕሎይ ሊስት እና ይሄና እዚህ ጋር ስቱደንት የሚባል ቦክቶ የሚባል ከፍቻለሁ ማለት ነው። እና ለምሳሌ እዚህ ጋር በጣም ጀስት በሺ በመቶ የሚቆጠር ሊስት ቢኖረን እንደዚህ ወደ ታች በምናደርግበት ሰዓት ከላይ ያለው ታይትሉ ወይም ሄዲንጉ አይታየንም። እና እንዴት ነው ፍሪዝ እንዳደረገን እንዲሁ እንዳለ የሚቆየው የሚለውን ለማሳየት ነው። በመጀመሪያ ደረጃ እዚህ ጋር እንመጣና ለምሳሌ ኔም ከጂኦግራፊ አርት የሚል አለ። እሱን እዚህ ጋር ሮ ላይ እንመጣና ክሊክ አድርገን በቀጥታ እዚህ ጋር ፍሪዝ ፓን የሚል አለ። ፍሪዝ ፓን የሚለውን መተን እዚህ ጋር መሀል ላይ ያለውን ፍሪዝ ቶፕ ሮ የሚል አለ። ሃይላይት ያደረግነው የመረጥነው ማለት ነው። ክሊክ ስናደርገው ኦልሬዲ ዞ ፍሪዝ ይሆናል ማለት ነው። አያችሁ እዚህ ጋር አሁን ጀስት መቶኛ ነንበር ላይ ቢሄድ በቀጥታ እዚህ ጋር መጥቼ እዚህ ጋር ያለውን ቁጥር ባይ የቱ ጋር እንደሆነ ይታወቃል ማለት ነው። ጂኦግራፊ ላይ ነው፣ አርት ላይ ነው፣ ላንጉጅ ላይ ነው፣ ሚውዚክ ላይ ነው የሚለውን በቀላሉ ማየት እንችላለን። እና ይሄኛው ወደ ላይ ስክሮል አፕ ስለማያደርግ ሀይድ አይሆንም፣ አይደበቅም። እና በዚህ መልኩ ማየት እንችላለን ማለት ነው። እዚህ ጋር አንቲ ፍሪዝ ብንለው ደግሞ እዚህ ጋር መተን ጀስት አንፍሪዝ ፔን ብንለው ክሊክ ስናደርገው አሁን ወደ ላይ ስናደርገው አያችሁ ይጠፋል ማለት ነው። ስለዚህ እንደዚያም ብናደርገው ይሄ ነንበር የቱ ጋር ነው ያለው? 77 የሚለው ጂኦግራፊ ነው፣ አርት ነው፣ ሚውዚክ ነው፣ ላንጉጅ ነው የሚለውን አናውቀውም። ስለዚህ ኮንፊውዝ እንዳንሆን ይሄንን ጀስት ፍሪዝ ማድረግ እንችላለን። ለምሳሌ እዚህ ጋር ጀስት ፍሪዝ ታፕሮ ብለን በዚህ መልኩ እንደዚህ ስክሮል ዳውን አፕ ብናደርገው በቀላሉ የትኛው ዲፓርትመንት ወይም የትኛው ክላስ እንደሆነ በቀላሉ እናውቀዋለን ማለት ነው። ሌላው እዚህ ጋር ሁለት ሶስት ኤክሴል ሺት ከፍተን የተለያዩ ዊንዶዎች ከፍተን የምንጠቀም ከሆነ ለምሳሌ እንደኔ እዚህ ጋር ሌላ አለ፣ ይሄ ሌላ ነው። ስለዚህ የምንጠቀም ከሆነ በቀላሉ ምን ማድረግ እንችላለን? ለምሳሌ እዚህ ጋር መተን ስዊች የሚል አለ፣ ስዊች ዊንዶውስ የሚል አለ። ስዊች ዊንዶ ማለት ከየትኛው ከዚህ አሁን ካለሁበት ወደ ሌላ መሄድ ብፈልግ በቀጥታ ክሊክ አድርጌ ሴቭ ያደረግኩትን የፋይሉን ስም ዊንዶውን የፋይሌን ስም ሪኔም ስለምናደርገው በዛ መለየት እንችላለን። እና ለዛሬ ኢምፕሬ ሊስት ነው ያልኩትን ያው ለምሳሌ እኔ እየሰራ ያለሁት አሁን ቡክቱ ላይ ነው። እዚህ ጋር ከላይ እንደምታዩት ቡክቱ ኤክሴል ይላል። ገና ሴቭ አላደረኩትም። ስለዚህ ወደ ኢምፕሎይ ሊስት መሄድ ብፈልግ በቀጥታ ይህን ክሊክ ሳደርገው ይከፍትልኛል ማለት ነው። ስለዚህ እዚህ ላይ ደግሞ መጥቼ የምፈልገውን እሰራለሁ። ስጨርስ ደግሞ ወደዛ ቡክቱ መሄድ ስፈልግ በቀጥታ ስዊች ዊንዶው የሚለውን አከርኬ ቡክቱን ክሊክ ሳደርገው በቀጥታ እዚህ ጋር መጥቼ እሰራለሁ ማለት ነው። በዚህ መልኩ ፍሪዝ ማድረግ እንችላለን፣ ስዊች ማድረግ እንችላለን ማለት ነው። እዚህ ጋር ማርከስ የሚል አለ። ጀስት የምንሰራውን ሪከርድ የሚያደርግልን ቱል ነው። እና እሱን ደግሞ በሚቀጥለው እናያለን። ቪዲዮን ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ አድርጉ። በሚቀጥለው ቪዲዮ እንገናኝ። ቸርን ሰንብት። ቻው።